ሰላም እንዴት ናችሁ? ወደ መንጌት ዩቲዩብ አድማጭ ተመልካቾቻችን በድጋሜ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው በክፍል 43 COC ጥያቄና መልስ ይዤላችሁ ቀርብ ያለውኝ እንግዲህ ከ2011 እስከ 2015 የወጡ የጤና ትምህርት ሚኒስቴር ፈተናዎችን ነው የምንሰራው። ወደ አድማጭ ተመልካቾቻችን ሁሌም እንደምንላችሁ ለቻናላችን አዲስ የሆናችሁ ቻናሉ ላይክ፣ ሼር፣ ሰብስክራይብ በማድረግ ሁልጊዜ የምንሰራችሁ አስተማሪ የጤና መረጃና አዝናኝ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ቀጥታ ወደ ዛሬው ክፍል 43 COC ጥያቄና መልስ ወስዳችኋለሁኝ። መልካም ቆይታ። እንግዲህ መጀመሪያው ላይ 43ኛ ክፍል COC ጥያቄና መልስ የመጀመሪያው ጥያቄ the nurse is caring for elderly female with osteoporosis ማለት ነው። እንግዲህ elderly የሆነች ወይም እድሜዋ የገፋ ማለት ነው osteoporosis የሆነች እናት በቀላሉ ኬር ያድርጋል ማለት ነው። when teaching the client ማለት ነው the nurse should include information about which major complication ማለት ነው። እንግዲህ ክላንቱን ቲች በሚያደርግበት ሰዓት ምን አይነት ኢንፎርሜሽን በቀላሉ ፕሮቫይድ ማድረግ ያለበት about it is major complication ማለት ነው። እንግዲህ complication ብለን የምንጠራው the problem that arise during or after ምንድነው ማለት ነው procedure ማለት ነው። ወይም ስራዎችን እየተሰራ ወይም after or during or after a problem ማለት ነው። ከችግሩ አስከትሎ የሚከተሉ ችግሮች ምን ሊሆኑ ይችላሉ ነው እነዚህ ሜጀር ኮምፕሊኬሽን ብለን የምንጠራቸው። ለዚህ ኦስቲዮፖሮሲስ በቀላሉ ምን ሊያመጣ ይችላል በምንልበት ሰዓት የመጀመሪያው ቦን ፍራክቸር ነው ሜጀር ኮምፕሊኬሽን የሚለን። ሁለተኛ ሎስ ኦፍ ኤስትሮጂን ሌቭል፣ ኔጋቲቭ ካልሲየም ባላንስ and then ዶገርስ ሃምፕ ብለን የምንጠራቸው። እንግዲህ ከነዚህ ውስጥ ለኦስቲዮፖሮሲስ የሆነች አንድ ሴት ቲች በምናደርግበት ሰዓት ሜጀር ኮምፕሊኬሽኑ ምን ሊሆን ይችል እንደሆነ በቀላሉ ኢንፎርሜሽን ፕሮቫይድ እናድርጋለን በምንልበት ሰዓት እንግዲህ ከዚህ ጋር ኦስቲዮፖሮሲስ ማለት አጥንት መሳሳት ብለን የምንጠራው ነው። ስለዚህ ይሄ ከእድሜ መግፋት ጋር ተያይዞ የሚመጡ ችግሮች ናቸው። ኤኒዌይስ ኦስቲዮፖሮሲስ ዋናው ሜጀር ኮምፕሊኬሽን ምንድነው ከተባለ ቦን ፍራክቸር ነው። እንግዲህ ፍራክቸር ማለት it is ምንድነው ማለት ነው breaking the continuity of bone ብለን የምንጠራው ማለት ነው። ስለዚህ ቦን ፍራክቸርስ are the major complications of osteoporosis ማለት ነው። ከአጥንት መሳሳት ጋር ተያይዞ የሚመጡ ችግር ነው። ቦን ፍራክቸር ነው ሜጀር ኮምፕሊኬሽን ነው። እንግዲህ ራሽናሉን ስናይ እዚህ ጋር እንደምንመለከተው ማለት ነው bone fracture is the major complications of osteoporosis ማለት ነው resulting from when the loss of calcium and phosphate ማለት ነው። ስለዚህ የካልሲየም እና ፎስፌት በሰውነታችን ላይ ያለው ማለት ነው መቀነስ ነው increase the fragility of the bone ማለት ነው። ስለዚህ በቦን ላይ የሚገኘው ፎስፌት እና ካልሲየም ሌቭል መቀነስ በቀላሉ ምን እንዲሆን ፍራጃይል እንዲሆን። ሁለተኛው ላይ ኢስትሮጅን ዴፊሺየንሲ ሜጀር ኮምፕሊኬሽን ሊሆን ይችላል ወይ ስንል ኢስትሮጅን ዴፊሺየንሲ it is results from menopause ነው not osteoporosis። በኦስቲዮፖሮሲስ ሳይሆን ኢስትሮጅን ዴፊሺየንሲ የሚመጣው በሜኖፓውስ እድሜ መግፋት ወይ ማረጥ ብለን የምንጠራው ማለት ነው ከዛ ጋር ተያይዞ የሚመጣ ነው። ካልሲየም እና ቫይታሚን ዲ ሰፕሊሜንቴሽን ብለን የምንጠራው አለ most commonly እነዚህ ኦስቲዮፖሮሲስ ለሆኑ ሰዎች ማለት ነው maybe used to support normal bone metabolism ነው። እንግዲህ ኖርማል የሆነ ቦን ሜታቦሊዝም እንዲኖር ሰፖርት ለማድረግ ካልሲየም እና ቫይታሚን ዲ ሰፕሊመንት እናድርጋለን ነው but a negative calcium balance is not a complication። ስለዚህ ኔጋቲቭ ካልሲየም ባላንስ ግን የኦስቲዮፖሮሲስ ኮምፕሊኬሽን ሊሆን አይችልም ይለናል ማለት ነው። ሌላ ዶገርስ ሃምፕ ብለን የምንጠራው እንግዲህ most commonly እነዚህ አዲስ ወርዶች ናቸው result from bone fracture ነው ከቦን ፍራክቸር ጋር ተያይዞ የሚመጣ ነው it develop when repeated vertebral fracture increase spinal curvature ማለት ነው በዛ የሚመጣ ከሆነ ነው። ስለዚህ ባጭሩ ወይ the correct answer is bone fracture is the major complications of osteoporosis ማለት ነው። ሌላ ሁለተኛው ጥያቄ ላይ the nurse is caring for a client with acute renal failure ማለት ነው። እንግዲህ acute የሆነ renal failure ያለባትን እናት ማለት ነው ኬር ለማድረግ ማለት ነው then the nurse should expect hypertonic glucose ብለን የምንጠራቸው ማለት ነው and insulin sodium bicarbonate to be used to treat ማለት ነው። እነዚህ ነገሮች hypertonic glucose insulin እና sodium bicarbonate ትሪት ለማድረግ ቢጠቀም expect ምንድነው used to treat ማለት ነው። ስለዚህ ምንን ትሪት ለማድረግ ነው እነዚህን ሶሉሽኖች የምንጠቀመው? የመጀመሪያው ሃይፐርናትሪሚያ ይለናል። ሁለተኛ ሃይፖካሌሚያ፣ ሶስተኛው ላይ ሃይፐርካሌሚያ እና ፋይናሊ ሃይፐርካልሲሚያ ብለን የምንጠራቸው ናቸው። እንግዲህ እነዚህ
ኤሌክትሮላይት ዲስኦርደር ኦር ፕሮብለምስ ብለን የምንጠራቸው ኤሌክትሮላይት ኢምባላንስ ብለን የምንጠራቸው ችግሮች ናቸው ማለት ነው። እንግዲህ ሃይፐርናትሪሚያ ባለን ኮመን ኤሌክትሮላይት ፕሮብለምስ ብለን የምንጠራው ነው is defined as ነው rise in sodium serum sodium concentration ማለት ነው። የሴረም ሶዲየም ኮንሰንትሬሽን በቀላሉ ምን ማድረግ ማለት ነው ሲጨምር ነው። ያም ጨመረ የምንለው ሃይፐርናትሪሚያ የምንለው ከ145 ሚሊ ኢኩቫለንት ፐር ሊትር በላይ ሲሆኑ ማለት ነው። ያ ነው ሞስት ኮመንሊ የሶዲየም ሌቭል በሰውነታችን ላይ በብለድ ውስጥ ኖርማሉ ከ136 እስከ 145 ሚሊ ኢኩቫለንት ፐር ሊትር መሆን አለበት ማለት ነው። but if the serum sodium concentration is greater than 145 ሚሊ ኢኩቫለንት ፐር ሊትር that is also called hypernatremia ነው። ሃይፖናትሪሚያ የምንለው ሶዲየም ሌቭል መቀነስ ማለት ነው። ይሄም ከ135 ሚሊ ኢኩቫለንት ፐር ሊትር በታች ሲሆን ይሆናል ማለት ነው የመጀመሪያው። ሌላው ሃይፖካሌሚያ ብለን የምንጠራው አለ። እንግዲህ ካሌሚያ ማለት ፖታሺየም ማለት ነው። ስለዚህ ሃይፖ ማለት ሎ ፖታሺየም ሌቭል ማለት ነው። ሞስት ኮመንሊ ሃይፖካሌሚያ ብለን የምንጠራው የፖታሺየም ሌቭል ከ2.5 ሚሊ ኢኩቫለንት ፐር ሊትር በታች ሲሆን ነው ማለት ነው። ያን ጊዜ ነው ከ2.5 ሚሊ ኢኩቫለንት ፐር ሊትር በታች ሲሆን ሲቪር ኤንድ ላይፍ ትሪትኒንግ ሃይፖካሌሚያ ብለን እንጠራዋለን ነው። በት the normal range ብለን የምንጠራው most commonly ፖታሺየም ሌቭል ከ3.5 ከ5 ሚሊ ኢኩቫለንት ፐር ሊትር ሊሆን ይችላል ማለት ነው። ሌላው ሃይፐርካሌሚያ ብለን የምንጠራው እንግዲህ መጨመር ነው ከ5.5 እስከ 6.5 ሚሊሞል ፐር ሊትር ከሆነ ማለት ነው። እነሱ ማይልድ ነው። ማይልድ ሃይፐርካሌሚያ እንላለን። ከ6.5 እስከ 7.5 ሚሊሞል ፐር ሊትር ከሆነ ደግሞ ሞደሬት ነው። ሲቪየር የምንለው የሃይፐርካሌሚያ ወይም የፖታሺየም ሌቭል ከ7.5 ሚሊ ሞል ፐር ሊትር በላይ ሲሆን ነው ማለት ነው። የኛው ሌላው ካልሲሚያ ብለን የምንጠራው እንግዲህ ካልሲየም ሌቭል ማለት ነው። ሃይ ካልሲየም ሌቭልስ ኢን ዘ ብለድ ማለት ነው። ኖርማል ሬንጅ ብለን የምንጠራው ከ8.5 እስከ 10.5 ሚሊ ግራም ፐር ዴሲሊትር ነው። but if the calcium level is greater than within the blood ማለት ነው circulation greater than 10.5 milligram per deciliter that is hypercalcemia ነው። ከ8.5 በታች ከሆነ hypocalcemia ብለን እንጠራቸዋለን ነው። ስለዚህ እነዚህ ናቸው ኮመንሊ ምን ብለን የምንጠራቸው ኤሌክትሮላይት ኢምባላንስ ብለን የምንጠራቸው ማለት ነው ወይም ፕሮብለሞች ነው። ከነዚህ ውስጥ እንግዲህ ለማንኛው ነው ሃይፐርናትሪሚያ፣ ሃይፖካሌሚያ፣ ሃይፐርካሌሚያ እና ሃይፐርካልሲሚያ ለነዚህ ማንኞቹን ሶሉሽኖች ሃይፐርቶኒክ ግሉኮዝ፣ ኢንሱሊን፣ ኢንፊውዥን፣ ሶዲየም ባይካርቦኔት የምንጠቀመው ለማንኛው ነው ብለን ስንመጣ እንግዲህ ወደ ትክክለኛ መልሳችን ምን ሊሆን ይችላል ስንል ሃይፐርካሌሚያ ብለን የምንጠራው ነው። ሃይፐርካሌሚያ ብለን የምንጠራው ማለት ነው የፖታሺየም ሌቭል ሲጨምር ነው። ስለዚህ ከጨመረ እነዚህ ሃይፐርቶኒክ ግሉኮዝ፣ ኢንሱሊን፣ ኢንፊውዥን እና ሶዲየም ባይካርቦኔትን በቀላሉ እንጠቀማለን ማለት ነው። ራሽናል ስናደርገው ሃይፐርካሌሚያ is a common complications of acute renal failure ማለት ነው። እንግዲህ የአኪዩት ሬናል ፌለር ኮመን ኮምፕሊኬሽን ብለን የምንጠራው it is life threatening ነው። ሃይፐርካሌሚያ ነው የምንለው if immediate action is not taken to reverse it ነው administrations of glucose። ስለዚህ ምን ማድረግ ነው ግሉኮስ ሬጉላር ኢንሱሊን እና ሶዲየም ባይካርቦኔትን በቀላሉ ምን ማድረግ ሪቨርስ ማድረግ መስጠት ፕሮቫይድ ማድረግ ያስፈልጋል። if necessary can temporarily prevent cardiac arrest by moving potassium into cell ነው temporary by reducing serum potassium level ማለት ነው። ለዚህ እሱን ለመቀነስ የምንጠቀምባቸው ነው። ግን እዚህ ጋር ለሃይፐርናትሪሚያ hypokalemia እና hypercalcemia does not usually occurs with acute renal failure and are not treated with glucose, insulin እና sodium bicarbonate። ስለዚህ በግሉኮስ በኢንሱሊን እና ሶዲየም ባይካርቦኔት ትሪት የሚደረገው ሃይፐርካሌሚያ ይሆናል ማለት ነው። ስለዚህ ትክክለኛው መልሳችን the correct answer is C። ሌላው ሶስተኛ ላይ one of the following are the physical methods of protecting infection transmission ማለት ነው። እንግዲህ ፊዚካል ኬሚካል እና ሜካኒካል ሜተድስ ብለን የምንጠራቸው አሉ ኢንፌክሽን ትራንስሚሽን ለመከላከል ማለት ነው from infected person to uninfected individual ማለት ነው። ስለዚህ by placing barriers between the person and micro-organism በሰውየውና በማይክሮኦርጋኒዝሙ መካከል ባሪየር ፕሬስ በማድረግ የሚመጣ ነው። ስለዚህ ቦይሊንግ አለ chemical disinfectant high under temperature sterilizing or autoclave finally wearing face mask and glove። ስለዚህ ከነዚህ ውስጥ ፊዚካል ሜተድስ ብለን የምንጠራው ማንኛው ነው እንግዲህ ይሄኛው ቦይሊንግ ብለን የምንጠራው
high under steam pressure sterilization or autoclave የምንላቸው these are ምንድነው mechanical methods of protein infection transmission ነው። እነዚህ ኬሚካል ዲስኢንፌክታንት ደግሞ ኬሚካል ሜተድስ ብለን የምንጠራቸው እዚህ ጋር ያለው wearing face mask and glove ብለን የምንጠራው these are the physical methods ብለን የምንጠራው so the correct answer is wearing face mask ወይም ባጭሩ ሁሉንም personal protective equipmentዎች መጠቀም as ምንድነው physical methods protecting infection transmission ማለት ነው። ለዚህ correct answer is D ይሆናል ማለት ነው። ያ ማለት ቦይሊንግም አይሆንም ማለት ነው ሜካኒካል ስለሆነ ማለት ነው ኬሚካልም ኬሚካል ሜተድ ስለሆነ ይሄኛው ሜካኒካል ሜተድ ስለሆነ አንጠቀመው ማለት ነው። ሌላው አራተኛው which methods of instrumental processing 100% effective to kill or destroy or eliminate eradicate microorganism including spore forming microorganism እንግዲህ spore forming microorganism ጨምሮ ማጥፋት የሚችለው ማንኛው ሜተድ ነው። የመጀመሪያው cleaning with soap and water, decontamination, dry heat, sterilization or oven ብለን የምንጠራው ማለት ነው boiling ከዚህ ውስጥ C ስለዚህ ትክክለኛው መልሳችን ማለት ነው sterilization method 100% clear free ማድረግ ይችላል ማለት ነው። boiling ማለት high level disinfection ነው። cleaning with soap and water ወደ 80% ነው። decontamination አክቲቭ የነበሩት ኢንአክቲቭ ነው የሚያድርግልን ማለት ነው። ሌላው አምስተኛ ላይ which one of the following ስለዚህ አራተኛው C ነው ማለት ነው መልሳችን what are the current correct steps of instrumental processing approved by WHO ነው እንግዲህ WHO approved ያደረገው instrumental processing አለው አሁን currently ማለት ነው ከ2014 ጀምሮ ስለዚህ ማንኛው ነው ስቴፕ የሚሆነው cleaning የመጀመሪያው cleaning decontamination rinse dry HLD cleanse rinse dry HLD sterilization decontamination clean rinse ያለ ይመጣል ማለት ነው። ለዚህ አሁን most commonly currently በWHO approve የሆነው decontamination የሚባለው ፕሮሰስ ቆሟል። በፊት ላይ decontaminate ይደረጋል ከዛ clean ከዛ rinse dry and then HLD and sterilization ነበር but currently decontamination የሚባለው ነገር በቀላሉ አስወጥቶታል ማለት ነው። ስለዚህ የምናደርገው ምንድነው ክሊን እናድርጋለን ከዛ ሪንዝ ማድረግ ነው then dry አድርገን either HLD or sterilization methods ብለን የምንጠራቸው መጠቀም እንችላለን ማለት ነው። ለዚህ correct answer is B ይሆናል ነው። ሌላው ስድስተኛ nurse is developing teaching plan for a client who has just been diagnosed with breast cancer ማለት ነው። እንግዲህ በብሬስት ካንሰር ዲያግኖስ የሆነችውን teaching plan አዘጋጅቷል ማለት ነው። the nurse should include information about which medication ማለት ነው። ስለዚህ most commonly ምን አይነት ኢንፎርሜሽን ነው ወይም ኢንክሉድ ማድረግ ያለበት ነው። ለዚህ መጣቀም አሴታሚኖፊን ዶፓሚን ታሞክሲፋይን ብለን የምንጠራውና ፕሮጀስትሮን ብለን የምንጠራቸው ከነዚህ ውስጥ ማንኛውን ልንጠቀም ይችላል ነው ሶ ታሞክሲፊን ብለን የምንጠራው ነው the correct answers ብለን የምንጠራቸው ስለዚህ እዚህ ጋር ታሞክሲፊን or ኖልቫዴክስ የምንለው መድኃኒት አብረን ኢንክሉድ አድርገን ፕሮቫይድ ማድረግ ያለብን ኢንፎርሜሽን ማለት ነው። እንግዲህ ታሞክሲፊን የምንለው ኤስትሮጅን ብሎከር ነው used to treat both ነው premenopausal and postmenopausal breast cancer ስለዚህ breast cancerን ትሪት ለማድረግ ምን እናደርጋለን ማለት ነው በቀላሉ ይሄ ታሞክሲፊን ብለን የምንጠራውን እንጠቀማለን ማለት ነው። አሴታሚኖፊን ብለን የምንጠራው ፓራሲታሞል ማለት ነው አናልጄሲክ ነው። ዶፓሚን ቫዞኮንስትሪ ስለዚህ ሃይፖቴንሽንን በቀላሉ ትሪት ለማድረግ የምንጠቀምበት ነው። ፕሮጀስትሮን ደግሞ ሆርሞን used to treat amenorrhea or dysfunctional uterine bleeding ማለት ነው እነሱን ትሪት ለማድረግ ከሆነ እንጠቀማለን but breast cancerን ትሪት ለማድረግ የምንጠቀመው ታሞክሲፊን ነው ማለት ነው። ስለዚህ the correct answer is C ይሆናል ነው። ሌላው ሰባተኛ ላይ the nurse is caring for a client who is taking an anticoagulant ማለት ነው። ግን anticoagulant medication ለሚወስድ ክላንት ምን ማድረግ አለብን ማለት ነው በመናወራበት ሰዓት ኬር ስናደርግ the nurse should teach the client about ነው ስለምን ማስተማር አለበት የመጀመሪያው ላይ reports incidence of diarrhea avoid foods high in vitamin K use straight razor when shaving take aspirin for pain relief ይለናል። እንግዲህ አንቲኮአጉላንት ማለት ደም እንዳይረጉ የሚያደርጉ በቀላሉ ምንድነው መድኃኒቶች እንደማለት ነው። ስለዚህ ያን እየወሰደ ምን ማድረግ የለበትም ነው የሰባተኛው ጥያቄ ማለት ነው። ስለዚህ እነሱን የሚወስድ ከሆነ avoid food high in vitamin K በቫይታሚን K በጣም ከፍተኛ መጠን ያላቸውን ወይም ኮንሰንትሬሽን ያላቸውን ምግብ እንዳይመገብ ማድረግ ያስፈልጋል ማለት ነው።
the client should avoid consuming large amounts of vitamin K because vitamin K can interfere with anticoagulation ማለት ነው። ስለዚህ anticoagulant medication or anticoagulation interfere ስለሚያደርግ በቀላሉ ምን ማድረግ የለብንም ማለት ነው። እሱ ማድረግ የለ the client may need to report diarrhea but this is not an effect of taking የአንቲኮአጉላንት መድኃኒት መውሰዱ ምን የለውም ማለት ነው። የዛ ኢፌክት አይደለም ነው። ሪፖርት ሊያደርጉ ይችላሉ። electrical razors not straight razors should be used to prevent cut ለዚህ ስትሬት ራዞር ሳይሆን ኤሌክትሪካል ራዞር ለመጠቀም ከት ብሊዲንግን በቀላሉ መቀነስ እንችላለን ማለት ነው። ስትሬት ራዞር ግን ያባብሳል ነው። aspirin may increase the risk of bleeding ማለት ነው። risk of bleeding so acetaminophen should be used as pain relief ነው። ፔን ካለ ፔን ሪሊፍ ለማድረግ አሲታሚኖፊን ወይም ፓራሲታሞል እንጂ አስፕሪን የምንወስድ ከሆነ በተጨማሪ ምንድነው risk of bleedingን ይጨምረዋል ማለት ነው። ስለዚህ ቢ the correct answers። ስምንተኛ ላይ the nurse is administering sublingual ያ ማለት medication that is administered under the tongue ማለት ነው። put the medication under the tongue ከምላሳችን ስር የምናስቀምጠው ማለት ነው። nitroglycerin የምንለው መድኃኒት ማለት ነው። to a client immediately afterward ነው። the client may experience ግን መድኃኒቱን ከወሰደ በኋላ ምን ሊሆን ይችላል? ምን ዴቨሎፕ ሊያደርግ ይችላል ነው። የመጀመሪያው ላይ nervousness, paresthesia throbbing, headache and dizziness, drowsiness and blurred vision, tinnitus or diplopia ብለን የምንጠራው። ስለዚህ ከነዚህ ውስጥ ማንኛውን በቀላሉ ምን ሊያደርግ ይችላል ማለት ነው? ዴቨሎፕ ሊያደርግ ይችላል ማለት ነው። ኤክስፒሪየንስ ያ ማለት የሳይድ ኢፌክትስ ኦፍ ዲስ ሰብሊንጉዋል ናይትሮግላይሰሪን ስንል throbbing የሆነ headache and dizziness ብለን የምንጠራው ኮመንሊ ምን ያደርጋል ማለት ነው? ይከሰታል ማለት ነው። so the correct answers ስለዚህ headache and dizziness is commonly occur when nitroglycerin is taken at the beginning of therapy ማለት ነው። client usually develop a tolerance ማለት ነው። ሌላው ግን nervousness, paresthesia, a drowsiness, blurred vision, tinnitus, diplopia does not occur as a result of nitroglycerin therapy በዛ አይከሰትም። ስለዚህ headache and dizziness the correct answer is B። ሌላው ዘጠነኛ nurse is evaluating post operative client for infection ነው። እንግዲህ post operative ማለት care ነው። በቀላሉ care given after the clients finishing the surgical procedure ማለት or after surgery after a person admit in post anesthesia care unit ብለን የምንጠራው ወይም recovery room admit የሆነ ማለት ነው። which sign and symptom would be the most indicatives of infectionን indicate የሚያደርጉት ማንኞች ናቸው? አንደኛው presence of indwelling urinary catheters, rectal temperature 100 ከሆነ, red, warm, tender incision, white blood cell ካውንቱ 8000 per ሚሊሊትር ከሆነ ይለናል። ስለዚህ ማንኛው ነው ከዚህ ውስጥ ሊሆን የሚችለው ስንል እንግዲህ ኢንፌክሽን ኢንዲኬት የሚያደርገው አንደኛ ከለር ቼንጅ ይኖራል፣ ዋርም ወይም ኢንክሪዝ ኢን ቴምፕሬቸር ማለት ነው፣ ቴንደር ነው ወይም ፔን ይሆናል አት ኢንሲዥን ሳይት ማለት ነው። ያ ከሆነ ኮሬክት አንሰር ነው። ለዚህ ሲ ነው። ሬድነስ ዋርምስ ቴንደርነስ ኢዝ ኢንሲዥን ኤሪያ ሹድ ሊድ ዘ ነርስ ሰስፔክት ፖስት ኦፕሬቲቭ ምን ብለን የምንጠራው ኢንፌክሽን ብለን የምንጠራው ነው። the presence of any invasive device ብለን የምንጠራው indwelling catheter ሊሆን ይችላል። client to infection predispose ሊያደርግ ይችላል but alone does not indicate ምንድነው ኢንፌክሽንን ኢንዲኬት አድርግም ነው እንጂ እነሱ ነገሮች በቀላሉ predispose ሊያደርግ ይችላል። rectal temperature 100 ማለት normal expectation post operative client ነው because of its inflammatory process ነው። ኖርማል WBC ካውንት ሬንጅ የሚያደርገው ከ4000 እስከ 10000 ስለሆነ most commonly ኖርማል ሬንጁ ላይ ነው ያለው ማለት ነው። ስለዚህ ኢንዲኬሽኑ ማንኛው ነው ስንል በቀላሉ ሬድ ዋርም ኤንድ ቴንደር ሶ ዘጠነኛው ሲ ማለት ነው። ሌላው አስረኛው ላይ the nurse is assessing client for risk of falls ማለት ነው። እንግዲህ risk of fallን በቀላሉ አሰስ ሲያደርግ the nurse should collect ነው ምን ማድረግ አለበት ዴታ ኮሌክሽን ብለን የምንጠራው አለ መጀመሪያ ላይ ማለት ነው። ወደ ስራ ከመግባታችን በፊት የመጀመሪያው ጌት ኤንድ ባላንስ ኢንፎርሜሽን ኤጀንሲ ሪስትሬን ፖሊሲ ፋሚሊ ሳይኮሶሻል ሂስትሪ ኤንድ ደን ክላይንት ዳይተሪ ፕሪፈረንስ ነው። ጌት ማለት እርምጃ ነው። ባላንስ ማለት ሚዛኑ መጠበቅ ማለት ነው። ስለዚህ ጌት እና ባላንስ ኢንፎርሜሽን በቀላሉ መጀመሪያ ላይ አሰስ ማድረግ አለብን ማለት ነው። ስለዚህ እሱን ካደረግን በኋላ በቀላሉ ምን ማድረግ እንችላለን ነው risk of fall or not የሚለውን እሱን ዲሳይድ ማድረግ እንችላለን። so the correct answer is A. assessing the client and gate balance help determine risk
ኦፍ ፎል ማለት ነው ሪስክ ኦፍ ፎል ዲተርማይን ለማድረግ ያስፈልጋል ማለት ነው በት ሌሎቹ ግን አይሆንም እንደማለት ነውና ፋሲሊቲ ፖሊሲ ቱ ሪስትሬን ኢዝ ዳት ሪሌቫንት ቱ ሪስክ አሰስመንት ኦፍ ይሄ ሪስትሬን ማድረግ ሪስክ አሰስመንት ሊሆን አይችልም ማለት ነው እነሱ ነገሮች ሌላው 11ኛውና የመጨረሻው በክፍል 43 ይዤላችሁ የቀረብኩ ሲኦሲና ጥያቄና መልስ the nurse is caring for bedridden elderly adult ማለት ነው እንግዲህ bedridden weak patients ብለን የምንጠራቸው ማለት ነው ይኖራሉ ማለት ነው to prevent pressure ulcer ብለን የምንጠራው በብዙ ሰዓት አልጋ ላይ በመተኛት የሚመጣ የቆዳ መላላጥ ብለን የምንጠራው pressure ulcer decubitus ulcer ወይም bed sore የምንለው አለ which intervention should the nurse include in the care plan ማለት ነው ለዚህ ምን ኢንክሉድ ማድረግ አለበት ነው የመጀመሪያው ላይ turn and reposition the clamp in a minimum of every 8 hours ነው በየ8 ሰዓቱ ፖዚሽን መቀየር ነው የሚለው vigorously massage the lotion in bony prominent area ብለን የምንጠራው ይለናል ማለት ነው ሌላው post a turning schedule at the client bedside ማለት post ማለት መለጠፍ ማለት ነው turning schedule ማለት repositioning schedule ማለት ነው በየስንት ሰዓቱ የሚለው slide the client rather than lift when turning ማለት ነው ለዚህ ስላይድ ማድረግ ማንሸራተቱ ከማንሳት ይልቅ ይለናል ስለዚህ ማንኛው ነው ሊሆን የሚችለው ስንል እንግዲህ most commonly ምን ተጠቀመው ማለት ነው bedridden ወይም weak ለሆነ እሱ ነው post turning schedule at the client bedside ላይ በየስንት ሰዓቱ መቀየር እንዳለበት ፖዚሽን ማድረግ እንዳለብን ፖስት ማድረግ አለብን ነው ግን እዚህ ጋር ሚለን ምንድነው turning schedule is signing sheet will help ensure the client get turned and that helps to prevent ነው ስለዚህ በቀላሉ turn እንድናደርገውና pressure ulcerን እንድንከላከል ያድርገናል ነው የሚለው turn የምናደርገው ፖዚሽኑ every 1 to 2 hour ነው በየ1 እስከ 2 ሰዓት ባለው ጊዜ ውስጥ not every 8 hour for client ማለት ነው ለዚህ እሱ ማድረግ የለብንም ነው the nurse should apply lotion to keep the skin moist but should avoid vigorous massage which could damage capillary ማለት ነው በጣም በከፍተኛ ሁኔታ የምናሸው ከሆነ ግን ምን ያደርጋል ማለት ነው capillary blood vessels ብለን የምንጠራው ዳሜጅ ይሆናሉ ማለት ነው ሌላው when moving the client the nurse should lift rather than slide the client to avoid ምንድነው ማለት ነው ሼሪንግ ማለት ነው ሼሪንግ ለመከላከል በቀላሉ rather than ምንድነው sliding it is better to lift ማለት ነው lift ማድረጋችን በቀላሉ እሱን መከላከል እንችላለን ማለት ነው ስለዚህ ውድ አድማጭ ተመልካቾቻችን በክፍል 43 ይዤላችሁ የቀረብኩት ሲኦሲ ጥያቄና መልስ ይሄን ይመስል ነበር እንደምትወዱት ምንም ጥርጥር የለንም ውድ ቪዲዮውን ከወደዳችሁት እንደዚሁ ተጨማሪ ሌሎች አስተማሪ ቪዲዮዎች እንዲሰሩላችሁ የምትፈልጓቸው ካሉ ኮሜንት ቦክስ ላይ ጻፉልኝ በመጨረሻም ቪዲዮው ላይክ ማድረጋችሁን አትዘንጉ መንጌ ነበርኩኝ ሰላም ሁኑልኝ